ወግ ላይ የልብ የልባች ልናወጋችሁ። ይሄኛውን ቦታ ከልጅነት የመኘው ነበር። አላመንኩም በቃ። የመቤት ጻበል ነበር። ግንባሬ ምናም ስትወድቅ እኔ ገባሁ። ልቀልድ አልችልም። አንተ ቴሌቪዥን ላይ የምትታየው ሰው አይደለ? ደም ይፈሰኛል ምናምና እየገለጠ እያነበበ ቀና ብሎ አላየኝም። እኔ ስለማልኳኳል ነው። ስንት ዓመትሽ ነበር? ወይኔ በጣም ነው ግጥም መጻፍም ወደው። ለምንድን ነው እንደዚያ የጨነቅሽ? እና አንቺ ነሽ ሰራዊት የምትይኝ? ጋይ ሰራዊት በይኝ። እሺ እና ምንድን ነው የተገናኝታችሁ ነው ብትለኝ? ሚኒ ዲቪውን ይዘውና ውሃ ውስጥ ነው የምከተው ምናምን። ሰባት ባል አግብታለች። ለጀግና በጣም ብዙ ድል እሰጣለሁ ይኑር እንጂ ፎቶ ባለመነሳቴ በጣም ነው የሚቆጨኝ። በጣም ነበር የምወድሻለሁ ፊቱ ላይ። አሁን ግን በጣም ነው የጠላሁሽ። ለውዱን አጠፋውና እሺ እሺ ይቅርታ ብሎ ልጁ ንግስት እኮ ወልዳ ያንቺ አታድገሽ ይሏል። ሳታስብ ይወጣል። ሌላ ዓለም ነው የወንዶች። ነግሬሽ አላውቅም መሰለኝ። እንዴት ብዬ ድግ እንደምል አላውቀው። ዊኒ ደረቅ ነሽ። እኔ ጾም ነው ብያታለሁ። ሼህ ሁሴን ጅብሪል ግን የመጀመሪያውን እትም ለካ ልምድ ያስፈልጋል። ስም አይደለ ወይ ፍቅርዬ? በጣም ብዙ ጊዜ በዚህ ልክ ነው የምወደው ብዬ የማስቀምጥበት ልክ የለኝም። እግዚአብሔር ነው የምልሽ። ምን ተርፍ አልመሰለኝም ነበረ። ለትዝታ ራሱ አያመችም። በጣም ደስ ይለኛል። በልጅነትሽ በዚህም በዚህም ከፊትም ይዘዋል ከኋላም ይዘዋልና ይቀጥላል። በስፒድ ይውላል። አቋለው እንዴት ደስ እንደሚለኝ ማርያም በማርያም ደው የማርያም ቀን ነበርና በሰማይ ሆነው ፈገግ ብለው እንደሚያዩኝ አቋለው። ግን እንዳለ እንዲዘጉብንና እንዴት እንደወረደ አቋለው። አሁን ስሜትሽ ልንቀ አርቲስት ወይም ቲያትረኛ ለመሆን ማሰብ አልነበረብኝም። አናድጅሽ አቋለው። ድርብ ድምጽ ነው፣ የህሊና ድርብ ድምጽ ነው። በደምሽ ታትሜ አልገፋ ልገፋ፣ ፍቅር ነው ወዳዬ ለብርሃንሽ ልጥፋ። ከወደደሽ እንጂ ከጠላሽ አላብር፣ እኔ አይታየኝም ካንቺ የሚበልጥ ፍቅር።